ሰላም ሰላም እንዴት ናችሁ? በዚህ ቪዲዮ ማሳያችሁ እንዴት አድርገን በሃንድራይቲንግ ኢፌክት ተጠቅመን ፓወርፖይንት ላይ የምፈልገው ጽሑፍ በሃንድራይቲንግ ወይም ደግሞ በእጅ ጽሑፍ አኒሜት ያደረገ እንዲጽፍ ነው የምናየው ማለት ነው። ስለዚህ ካሁን በፊት እንደምታውቁት ይሄ ነገር በተለያዩ ሶፍትዌሮች እንደሚሰሩ እናቃለን። ለምሳሌ ቪዲዮ ስክራይብ በሚባል ሶፍትዌር ወይም ደግሞ ኢዚ ስኬችም አድርገን መስራት እንችላለን። ነገር ግን ወደ ሌላ ሶፍትዌር ሳንሄድ በራሳችን ፓወርፖይንት ላይ ይሄን ነገር መስራት እንችላለን ማለት ነው። ስለዚህ መጀመሪያ ፓወርፖይንታችንን ከፍታለን። ከዚህ በፊት ግን before this we have to download handwriting የሆነ ፎቶ ያስፈልገናል፣ በእጅ የሚጽፍ ፎቶ ማለት ነው። ስለዚህ እሱን ነገር ከጎግል ዳውንሎድ ማድረግ አለብን ማለት ነው። ስለዚህ ጎግል ላይ ገብታችሁ handwriting ብላችሁ ትፈልጋላችሁ። ከዛ ከነዚህ መርጣችሁ ዳውንሎድ ታረጋላችሁ ማለት ነው። እኔ handwriting image ዳውንሎድ ስላደረኩት ኦሬዲ ቀጥታውን ወደ ትምርት ንግባ። ኦኬ ይሄ ኦኬ። አሁን ወደ ፓወርፖይንቱ ንግባ። ኦሬዲ እኔ አሁን ፓወርፖይንት ውስጥ ገብቻለሁኝ። ኦኬ አሁን ምንድነው እናደርገው? የመጀመሪያው ስቴፓችን የሚሆነው ቴክስቱን እንጻፈው። ኦኬ ስለዚህ ቴክስቱን የምትፈልጉት ጽሑፍ መጻፍ ትችላላችሁ። ኦኬ ለምሳሌ እኔ ኦኬ እንጽፍ ጽፌያለሁኝ። ትንሽ እንትኑን ስኬሉን ማሳደግ አለብኝ ፎንት ሳይዙን። ኦኬ ስለዚህ ይሄ እንደዚህ ካረጋችሁ በኋላ ሌላኛው ደግሞ ፒክቸሩን እናምጣው የምትጽፍልን ፔኗ ማለት ነው። ሃንድራይተሯ ፔን ለምሳሌ እኔ ዴስክቶፕ ላይ ነበር ሴቭ ያደረኩት ኢሜጁ ዳውንሎድ አድርጌ። ስለዚህ እሱ ነው ተናረቀዋለሁ ወደዚህ ካመጣሁት በኋላ። ኦኬ እዚህ ጽሑፉን እንዳይሸፍንልን ምን ማድረግ አለብን ማለት ነው? ይሄ ወደ ባክ ማምጣት አለብን። ስለዚህ ሙቭ ስታደርጉት ምንም አይሸፍነውም ማለት ነው። ኦኬ ዋት ኔክስት አኒሜሽን ፕሮሰስ እንጀምር። መጀመሪያ ጽሑፉን አኒሜት እናድርገው። ጽሑፉ አኒሜሽን ውስጥ ትገባላችሁ። ከዛ አፒር የምትሏ ክሊክ እናደርጋለን። ስለዚህ በአኒሜሽን አፒር እንዲያደርግ አድርገነዋል ማለት ነው። ኦኬ ስለዚህ እዚች ላይ እንደምታዩት እዚህ ጋር አኒሜሽን ፔን የሚል አለ። ካልሆነ እዚህ ጋር ገብታችሁ አኒሜሽን ፔን ብላችሁ ካልመጣ ወደዚህ ሳይድ ማለት ነው። ባይ ዲፎልት ግን አኒሜሽን ስቶር ወደዚህ ጎን ይመጣል። ኦኬ ስለዚህ ዝች ጋር እንገባለን። ዝች ክሊክ ስናደርግ ኢፌክት ኦፕሽን የሚላለ ኢፌክት ኦፕሽን ላይ ክሊክ እናደርጋለን። ከዛ እዚህ ጋር የተለያዩ አማራጮች አሉ። ዝች ጋር እንመጣለን። መጨረሻው ጋር ምን ትላለች? አኒሜት ቴክስት የሚላለ። ስለዚህ አኒሜት ቴክስት የሚለው ጋር ክሊክ ስናደርግ ሶስት አማራጮች አሉ። ለምሳሌ የመጀመሪያው ባይ ዲፎልት የነበረው ኦል አት ዋንስ ነው፣ በአንድ አፒር ያደርጋል። ወይም ደግሞ በወርድ ለምሳሌ እናቴ ለብቻ ወድሻለሁ ለብቻ የሚለው በወርድ አፒር እንዲያደርግ፣ ወይም ደግሞ በሌተር ማለት ነው። ስለዚህ እኛ የምንፈልገው ባይ ሌተር የሚለው ወይም ደግሞ በፊደል የሚለው ማለት ነው። እሱ ጋር እንመርጣለን። ኦኬ ሰከንድ ዲሌይ ቢትዊን ሌተርስ ይላል። ኦኬ 0.5 አለ ባይ ዲፎልት። እስኪን ነው ኦኬ። ስለዚህ እንደምታዩት ፍጥነቱንም እንትን ማድረግ እንችላለን፣ ማስተካከል እንችላለን። ኦኬ ስለዚህ ሌላኛው ደግሞ ስዕሉን እንትን እናድርገው፣ አኒሜት እናድርገው። ስዕሉ አኒሜት ለማድረግ አኒሜሽን ውስጥ እንገባለን። አኒሜሽን ልክ አኒሜሽን ስትገቡ እዚች ጋር ሞር የምትለዋ ክሊክ እናደርጋለን። ሌላ አማራጭ እንፈልጋለን ማለት ነው። ከዛ ወደ ታች ስክሮል አድርገን ከስተም ፓዝ የምትላለች ከስተም ፓዝ ጋር ክሊክ እናደርጋለን። ኦኬ ስለዚህ ከስተም ፓዝ ላይ ስናደርግ ምንድን ነው የሚመጣልን? እቺ ፕላስ ሳይን ትመጣለች ማለት ነው። ኦኬ የፕላስ ምልክት ከርሰሯ ፕላስ ምልክት ሆናለች። ኦኬ ኦልሬዲ መጻፍ እችላለሁ ማለት ነው። አሁን እንጻፍ በማድረግ ማለት ነው የጽሁፉን የሌተሩ ፓዝ ፈሎ በማድረግ ማለት ነው። ስለዚህ እኔ መጻፍ ጀምሬያለሁ። ኦኬ ከዛ ኦልሬዲ ምን አረኩኝ ማለት ነው፣ ጽሁፉን ጻፍኩት ማለት ነው። ኦኬ አሁን እስኪ ፕሌይ እናርገው። ኦኬ መጀመሪያ ጽሁፍ ከዛ ደግሞ ስዕል። ስለዚህ ምን ማድረግ አለብን ማለት ነው? አብሮ ፕሌይ እንዲያደርጉ ማድረግ አለብን። ስለዚህ ፒክቸሯ ላይ ክሊክ እናደርጋለን። እዚች ላይ
ክሊክ እናደርጋለን ስታርት ዊዝ ፕሪቪየስ ምትሎ እንጫናታለን ስለዚህ አሁን ፕሌይ እስክናርገው ስለዚህ አብሮ ፕሌይ ያደረገነው ማለት ነው ጽሁፉና ሃንድራይቲንግ ስለዚህ ምን ማድረግ አለብን ደግሞ ይሄ ነገር ሙቭ አድርገን ከእንትኑ ጋር አብሮ እንዲሄድ ከጽሁፉ ጋር እንደዚህ አርገን ጀስት ማድረግ አለብን ኦኬ ኦኬ ዋት ኔክስት እስካሁን ፕሌይ እናርገው ኦኬ አሁን በጣም ጥሩ አብሮ ፕሌይ ያደረገ ነው ነገር ግን ስፒዱ ታይሚንጉን አጀስት ማድረግ አለብን ማን እየፈጠነ ነው እስክንየው ፒክቸሩ ቀድሞ እየፈጠነ ነው ስለዚህ የሁለቱንም ታይሚንግ አጀስት ማድረግ አለብን መጀመሪያ የቴክስቱን እንየው የቴክስቱ ታይም እዚች ክሊክ ታደርጋላችሁ ኢፌክት ኦፕሽን ስትገቡ ሴኮንድ ዲሌይ ቢትዊን ሌተርስ ይመላል ካንድ ሌተር በኋላ ስንት ስንት መቆየት እንዳለበት ማለት ነው ስለዚህ የጠቅላላ ስንት አለው 1 2 3 4 5 6 7 8 9 ዘጠኝ ሌተሮች አሉ ስለዚህ ስፔሲንግ ማለት በመካከላቸው ስለዚህ ኦልሞስት ወደ 10 ማለት ነው ስፔሲንጋቸው 9 ይሆናል ማለት ነው ስለዚህ ይሄ 10 እና 0.5 ስታባዙት ኦልሞስት ጽሁፉን ለመጻፍ 5 ሰከንድ ይፈጃል ማለት ነው የፒክቸሩ የፔኑ ስንት ነበር 2 ሰከንድ ነበር ስለዚህ ይሄ ነገር ምን ማድረግ አለብን ማለት ነው ከኢሜጁ ጋር አጀስት ማድረግ አለብን ወይም ደግሞ ኢሜጁ ከዚህ ጋር መርጠን ማለት ነው ስለዚህ እኔ የምፈልገው ለምሳሌ ይሄ ወደ 0.2 ላርገው 0.2 ካረኩት በኋላ ሌተር 10 አለ 9 አለ ስለዚህ ኦልሞስት ወደ አትጨናነቁበት ይሄን ያክል እዛ አፕሮክሲሜት አርጉት 10 ታይምስ 0.2 ስንት ይሆናል 2 ሰከንድ ይሆናል ማለት ነው ስለዚህ ይሄን ጽሁፍ ከመጀመሪያ ጀምሮ እስኪያልቅ ስንት ይፈጃል ማለት ነው 2 ሰከንድ ይፈጃል ማለት ነው ኦኬ አያችሁ ታሁን ፍጥነቱ ጨመረ የፒክቸሩ ስክንየው የፒክቸር ደግሞ ስናየው ኢፌክት ኦፕሽን ከዛ ታይሚንግ ምትል እንገባለን ታይሚንግ ምትል ስንገባ 2 ሰከንድ ይላል ስለዚህ ይሄ 2 ሰከንድ ነው ያም 2 ሰከንድ ነው የጽሁፉ 2 ሰከንድ ነው ፒክቸሩ 2 ሰከንድ ነው ዴርፎር ኢኳል ናቸው ማለት ነው ካልሆነ አጀስት አድርጉታላችሁ ኦኬ አሁን እስኪ ፕሌይ እናርጋችሁ አያችሁት ስለዚህ እንደዚህ አድርገን ጽፋለን ማለት ነው አሁን እኔ በደንብ አጻፍኩትም ግን እናንተ በደንብ ዙም አድርጋችሁ ማውዛችሁ ስክሮል ምታረጉበትም በጣም የተመቸ ቦታ መሆን አለበት ምክንያቱም እያንዳንዱን ትረስ ማድረግ አለባችሁ ለተሮች ማለት ነው ኦኬ እኔ ለማሳያ ስለሆነ ዝም ብዬ ነው እንትን ያረኩት ላይ ላይ ነው የጻፍኩት ማለት ነው ኦኬ እስኪ አሁን ደግሞ ሙሉ አድርገን ፕሌይ እናርገው ሙሉ አድርገን የውስጥ ስላይዱን ፉል ስክሪን አድርገን ማለት ነው አያችሁት አሁን ምን ቀረው ይሄ የምታዩት ፒክቸር አልጠፋም አይደለ ይሄ ማጥፋት አለብን ስለዚህ እንድልበለውና ፒክቸሩ ላይ ክሊክ ስታደርጉ እዚች ፒክቸር ላይ ክሊክ እናርግ ኢፌክት ኦፕሽን ምትሎ ላይ ክሊክ እናርግ ኦኬ እዚህ ጋር ምን ይለናል እዚህ ጋር ስታዩት አፍተር አኒሜሽን ይላል አፍተር አኒሜሽን ምን መሆን አለበት ነው ያለን ያለ ስለዚህ እዚች ጋር ክሊክ ስናደርግ ብዙ አማራጭ አለ መጀመሪያ ምን ነበር ዶንት ዲም ይያለ ነው እኛ ግን ሃይድ እንለዋለን ሃይድ አፍተር አኒሜሽን ካኒሜሽን በኋላ እንዲጠፋ ማለት ነው ስለዚህ ምንም እንትን ነገር የለውም እነዚህም ደግሞ 00 ማድረግ አለብን ማለት ነው እነዚህ 00 ሰከንድ ስሙዙ ኢንድ ምናምን የሚለው አያችሁት ካኒሜሽን በኋላ አለቀ ማለት ነው ይሄ መስላል እንግዲህ ቴንክ ዩ